እንደ ቀደሙ ነበር ደስ የሚል። ብራቦ ኪሚ 5 ማሚ ቅድም ስታ ነበር ቡርቴ ቢ ዳቦ ይጣፍጣል ዳቦ ቢ ቢ ቢ ኤክሰለንት በጥርጣሬ ነው ግን የምጠራው ኤክሰለንት ማማዬ ፓምፐርስሽን ብቻ ነው ተዋክቶሻል። እስካሁን አልጻፍክም ነበር? አረ ዘንድሮ የስ ሲኒማ No. K. No. This one. K. K. Juice, what is this? K. Yay! Yay! Karam sahab, takara karach ko ke bila. የኔ ማርዬ ጎበዝ የኔ ልጅ ኤክሰለንት ማማዬ ኤክሰለንት ኤክሰለንት አንበሳ አንበሳ ማምዬ አንበሳ አንበሳ የኔ ልጅ ደግመ ጽፈዋል አለቀኝ ኤክሰለንት ማሚ ኤክሰለንት ነው
You like him, Jemmerion? B ምናምን ብላ ያቀደደ A ቀርቷል W What is this one? What? አትንገይ ካንጋሮ What is that? K አረ ቀደም ብላ አላ አለች ኪ አለቀ ምን አለ ማማ ምን ያጻፍታለ ኤ አይን አልጻፍከም ኤስ ማሚ ረዳች ወዚስ ኦኬ ኖ ወንዳታ ወንዳታ ማሚዬ አንበሳ ማሚዬ አንበሳ አንበሳ አሁን ነው የቀረ ምን ቀረ ማማ ኤ ቢ ሲ ዲ ኢ ኤፍ ኦሆ አልናገሩም የቀረው ታውቋል የቀረው ታውቋል ማሚ ይሄኔ ወር አንበሳ ማሚዬ ጎበስ ጄ ኬ አል ኤም አሃ ጎበስ ነው የምትሆነው ልጅማ ፒ ኪው አር S T That's the word. U V W X Y Z T Y kara. Azzi ga tasket. What's that? What's that? What's this one? E Wait, Alcat. Tamat. Give me mommy, give me. Yes. Last one, mommy. Why? Alek. Mommy, give me five. Give me five. You forget five. Yes. I got you on the Tinder. Let's take what it's about. See, is it?